ሄይ ጋይስ ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ነው እንግዲህ እኔ በጣም ሰላም ነኝ። ዛሬ እንደተለመደው ትወዱታላችሁ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ኮፒራይት ክሌምን እንዴት እንደምናስወግድ በዛሬው ቪዲዮ እናያለን። ያው እንግዲህ ኮፒራይት ክሌም ከቪዲዮ ዩቲዩብ ከያዘን ቪዲዮአችን ሞኔታይዝ መሆን አይችልም። እናም ያንን ኮፒራይት ክሌምን እንዴት አድርገን አስወግደን ቪዲዮአችን ሞኔታይዝ እንደምናደርግ በዛሬው ቪዲዮ የምናይ ይሆናል። በቅድሚያ ለዚህ ቻናል አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ በየጊዜው የምለቃቸውና የቴክኖሎጂ ቪዲዮዎች ወደ እናንተ ሊደርስ ያደርጋል። መልካም ቆይታ። በቅድሚያ ያው እንግዲህ በስልክ የምትጠቀሙ እኔ አሁን በፒሲ ነው ማሳያችሁ። በስልክ የምትጠቀሙ ከሆናችሁ ያው ክሮም ብራውዘር ላይ ወይም ሌሎች ብራውዘሮች ላይ ገብታችሁ ዩቲዩብ ላይ በመግባት ዲስክቶፕ ሳይት በማድረግ አብራችሁ ፕሮሰሱን መከታተል ትችላላችሁ ማለት ነው። እሺ አሁን ቀጥታ ወደ ቪዲዮ እንሄዳለን። ያው አንዳንድ ጊዜ ኮፒራይት ክሌም ወዲያው በየጊዜው ሲመጣብን ዩቲዩብ ኢሜል ያደርግልናል ማለት ነው። በዛን ሰዓትም በማናየው ጊዜ እንዴት አድርገን ዩቲዩብ ስቱዲዮችን ላይ ገብተን ኮፒራይት ክሌም ያለበትን ቪዲዮ አይተን ማስተካከል እንደምንችል በዚህ ቪዲዮ አብረን የምናይ ይሆናል። እሺ አሁን ቀጥታ ወደ ዋይት ስቱዲዮ እየሄድኩ ነው ማለት ነው። ያው እንግዲህ ትንሽ ኔትወርክ ስለሚያዝግ ነው። ይሄው እንግዲህ ዋይት ስቱዲዮ ውስጥ ገብተናል ማለት ነው። ቻናላችን ዳሽቦርድ ላይ ነው ያለነው። አሁን ያኔ ቀጥታ ወዴት ሄዳለሁ? ወደ ኮንቴንት የሚለው ላይ ሄዳለሁ። እሱ ላይ አንድ ጊዜ ክሊክ አደርጋለሁ። ኮንቴንት የምትለው ላይ አንድ ጊዜ ክሊክ ካደረጋችሁ በኋላ ያው እዚህ ጋር ትንሽ ሎድ እስከሚያደርግ እንጠብቀዋለን። እኔ ያው በኔትወርክ ምክንያት ነው እና እንግዲህ እንደምታዩት አምጥቶልናል ማለት ነው። እስከዛሬ የሰራነው ቪዲዮ ምናምን እና አሁን ቀጥታ እንዴት አድርገን ነው የምናውቀው ኮፒራይት ክሌም የተያዘብንን ቪዲዮ የሚለውን ነገር እናያለን ማለት ነው። እዚህ ጋር ፊልተር የምትለዋለች እሷን አንድ ጊዜ ክሊክ እናደርጋታለን። ኮፒራይት ክሌምስ የምትለዋን አንድ ጊዜ እንጫናታለን ማለት ነው። ይሄው እንግዲህ እንደምታዩት ኮፒራይት ክሌም ያመጣብንን ቪዲዮ አይተናል ማለት ነው። እንግዲህ እስከዛሬ ከሰራቸው ቪዲዮዎች ወይም ፖስት ካረኩት ቪዲዮዎች ውስጥ ኮፒራይት ክሌም የተያዘብኝም አለ፣ ሪሙቭ የተደረገብኝም ቪዲዮ አሉ እና አሁን ቀጥታ ወደ ቪዲዮ ስንገባ እንግዲህ አሁን ለምንድነው ኮፒራይት ክሌም የሆነብን የሚለውን ነገር እናያለን። እዚህ ጋር ይሄን ቪዲዮስ እናስተካክላለን ማለት ነው። እዚህ ጋር የማውዝ ከርሰሯን ወስደን እዚህ ጋር ስናስገባት እዚህ ጋር ሲ ዲቴልስ የሚል አለ። እሱን አንድ ጊዜ ክሊክ እናደርገዋለን። ከዛ ያመጣልናል። ይሄው እንግዲህ እዚህ ጋር እንደምታዩት መስራት አቁሟል ማለት ነው። ይሄ ቪዲዮ ሞኔታይዝ መሆን አይችልም ማለት ነው። እና እዚህ ጋር እንደምታዩት የቱ ጋር ነው ኮፒራይት ክሌም የያዘን ማለት እንችላለን። እዚህ ጋር 0.11 ሴኮንዷን ነው ኮፒራይት ክሌም የያዘኝ። እዚህ ጋር እንደምታዩት እቺ ፓርት ነው ኮፒራይት ክሌም የያዘኝ እና ደግሞ የያዘብኝ ምክንያት እዚህ ጋር የተጠቀምኩት ሳውንድ ነው። በሱ ሳውንድ ምክንያት ነው ኮፒራይት ክሌም የያዘኝ እንግዲህ እና እቺን እንዴት አድርገን እናስወግዳለን የሚለውን ነው። ወይ እዚህ ጋር ሴሌክት አክሽን ምትላለች እሷን አንድ ጊዜ እንነካታለን። ከዛ እዚህ ጋር እንደምታዩ ሶስት አማራጮች አሉ። የመጀመሪያው አማራጭ እንግዲህ ቆርጦ ማውጣት ነው ሙዚቃውን። ሁለተኛው አማራጭ ደግሞ ሪፕሌስ ሶንግ በሌላ ሙዚቃ መተካት ነው። እንግዲህ እዚህ ጋር ደግሞ ሙዚቃውን እንትን ማለት ነው ማለት ይቅርታ ድምጹን ማጥፋት ነው ማለት ነው። እንግዲህ እኔ ሪፕሌስ ሶንግ አደርገዋለሁ ማለት ነው። ሪፕሌስ ሶንግ የሚለውን አንድ ጊዜ ክሊክ እናደርገዋለን። ይሄው እንግዲህ ዩቲዩብ ፍሪ ሙዚቆችን ያስመርጠናል ማለት ነው። እዚህ ዩቲዩብ ላይ ያሉትን እኛም እንመርጣለን ማለት ነው። እንግዲህ በዚህ ሙዚቃ የሚተካ ማለት ነው።
እንሰማለን ሙዚቃዎችን እንመርጣለን እንግዲህ እሺ ጋር አንድ ሙዚቃ አግኝተናል ያው እንግዲህ እኔ ዝም ብዬ በዚህ ተከው ጊዜያዊ ለእናንተ ላሳያችሁ ስለሆነ እዚህ ጋር አድ ምትለዋን ክሊክ እናደርጋለን አንድ ጊዜ ነው ሶሪ ክሊክ የምናደርገው ከዛ እዚህ ጋር ክሊክ ካደረግን በኋላ እንደምታዩት እዚህ ጋር ቀይሮልናል ማለት ነው ሳውንዱን ሴቭ ምትል ቡተን አለች እዚህ ጋር ወደሱ ሴቭ ምትለው ቡተን ላይ እንሄዳለን ሴቭ የምትለው ቡተን ሄደን አንድ ጊዜ ክሊክ እናደርጋታለን እዚህ ጋር እንግዲህ ሬዲ ቱ ሪፕሌስ ሶንግ ሚላለ እየጠየቀን ነው እንግዲህ በጥያቄ ምልክት መልኩ ሴቭ እንለዋለን ይሄው እንግዲህ ሰርች አድርጎ ቀይረናል ማለት ነው እንደምታዩት ኮፒራይት ክሌሙን አስወግደናል ማለት ነው እንደምታዩት እዚህ ጋር ነን የሚለው እነዚህ ኮፒራይት ክሌም የሆኑ ቪዲዮዎች ግን ኮፒራይት ክሌም ይላሉ ይሄው እንደምታዩት እዚህ ጋር ነን ነው እንግዲህ ፕሮሰስ እያደረገ ነው እነሱ ወይ ከ24 ሰዓት በኋላ እንደዛ ነገር ኮፒራይት ክሌሙን ያስወግዱታል ማለት ነው